የላከልኝ ትኬት ትኬትና የሆቴሉን የያዘውን ሆቴል ፎቶ አንስቶ ላከልኝ። ከዛ በፊት ግን ምን አለ ግብቶ ማለት ነው ኖ ኖ እሱ ከአውስትራሊያ ቤሩት ቤሩት መጣው። ከዛ ምንድን ነው የሆነው? ከዛ በፊት እንደዚህ ሪሌሽንሽፓችን ከመጀመሩ በፊት የረሳሁት ያው እናወራለን፣ ስለ እድሜ ልዩነታችን እናወራለን። ስናወራ ምን አለኝ፣ አሁን ለምሳሌ ቤተሰቦችሽ ባይቀበሉኝስ? ያው የእኛ ኮሚኒቲ በእድሜ ከፍ ያለን ሰው ስታገቢ በጣም በጣም ላይክ ልዩነታችሁ 20 ዓመት ምናምን ነው፣ 15 ዓመት ከዛም በላይ ማለሽ። ግን ያው ያለው ነገር ያው ለገንዘብ ብለሽ ነው ምንም የሚመስለው ሰው አይ አንደርስታንድ አያረግሽም። ቤተሰብ አንዳንዴም ደግሞ እሺ አይልም ባይልሽ ሲለኝ መጀመሪያ ለምን አላገባሽ ጨዋታርግበት እሱ አይበላም። እሺ ፍቅሬ ጨው ስታደርግ ራስ ካጠገብች አር ኦኬ ማይሚስ ኦኬ ለምንድን ያላገባሽ ሆና መስለኝ አንተን እየጠበቅኩኝ ምናምን። ግን በጣም ዲፕ ነበር፣ ምንም ውሸት የሌለው በጣም ይሄ እንደ እንትን ነው የምናወራው እና ምን ይለኛል፣ እኔ ልሽ አውስትራሊያን ብኖር መሬት ተኝቼ ነው የማወራሽ፣ ምንም የለኝም ይለኛል። ምንም የለኝም እሺ ምናምን ይለኛል። እኔ ደግሞ እኔ ራሱ ሳር ፍራሽ ላይ ተኝቼ ነው ያደግኩት፣ ኢትዮጵያ ስትመጣ በሙቀጫ ነው ቡና ማስወቀጥ። ይሄን ያህል ነበር ዲፕ የምናወራው ማለት ምንም ውሸት የሌለበት ማለት ነው። ከዛ ጓደኞች ይሄ ውሸቱን ነው ባይመጣስ ምናምን አለኝ። እኔ ከማዳም ቤት ወጥቼ አላቅም ወጥቼም አላቅም፣ ፍቃድ የለኝም ምን የለኝም። ዳግማ ትንሳኤ ነበር የፋሲካ። ከዛ በኋላ ትኬት ላከልኝ፣ የሆቴሉን ስም ላከልኝ፣ እየመጣው ነው አለኝ። እና ሁሌ ምን እለዋለሁ፣ የማዳሜ ቤት መጨረሻ ፎቅ ላይ ነው እና በቃ ቤሩት ስትገባ እለዋለሁ፣ ቤሩት ስትገባ ፕሌንክ ሲገባ ደረጃ ይልቆም ያይካለሁ እለዋለሁ። እና በጣም በሚገርም ሁኔታ እኔ እየሰራሁኝ ፕሌን ሲገባ አየሁ ማለት ነው። ከዛ ከ15 ደቂቃ በኋላ ደወለልኝና እንግዳ አትቀበይም ማለት እኔ ማዳም ቤት እየሰራው ነው የመጣው ማለት የመጣው ከአውስትራሊያ ቤሩት የመጣው ለስድስት ሰዓት ብቻ ነው ጌታ ልጆቼን ነው የምልሽ የመጣው ለስድስት ሰዓት ነው። ፎቶ ተቀያይረን አናቅም፣ ቪዲዮ አውርተን አናቅም አናቅም። ከዛ ሲያየ ከዛ አርብ ገባ ቅዳሜን ሲያንሸራሽረው ምናምን አለ። እሁድን የተገናኘ ነው። እሁድም የወጣሁትኝ ዳግማ ትንሳኤ ስለሆነ በእናቷ ቤት በምትሰራ ሰራተኛ ለምኛ አስፈቅጄን ወጥቼ አላውቅም። ወጣሁኝ፣ ሄድኩኝ። ልክ ሲያይ በጣም ደነገጠና በጣም ኤክስፔክት ያደረገኝ ትልቅ ልጅ ትልቅ ሴትዮ ምናምን ነው እና ቆይሻ እንዴ አባቴ አባ ሶሪ እሺ፣ ሀዊ በናች በጣም ደስ ብሎኝ በቃ ተመስጠን ነው እያዳመጥሻለን ነው። በጣም የሚጣፍጥ የፍቅር ታሪክ ነው እና የሆነች ልጅ ደግሞ እውነተኛ ታሪክ ነው አውቃት አለው ምናምን እያለች ነው። ከዛ በኋላ መጣ ሆቴል ሄድና ጓደኞች የሚያሉኝ በቃ ብቻዬን ላገኘው ፈለኩኝ። ወደ ሆቴሉ ስሄድ ማለት ነው ሹፌሩ ይዞን ሄደው ሹፌር ይዞን ገባ ሆቴሉ አደረሰኝና በሩ ጋ ቆመኝና ተመለሰ ማለት ነው። እና በሩን ክፍት ሲያደርግ በአይኔ የሳልኩት ሰው አለ። በቃ ትልቅ ሰው ምናምን ሲወጣ ቀጭን፣ ረጅም፣ ጸይም፣ በቃ እኔ ደግሞ ትንሽ አጭር ነኝ፣ ቀይ ነኝ ምናምን። በጣም ደነገጥኩኝ ማለት በቃ ምንም ማቻ አናረግም። ከዛ ምን አለኝ እናት አለኝ ኋላ የመጣሁት አለኝ ራይት ሃንድ በጣም ከማረሰው ነገር የመጣሁት ፎቶሽን ምናምን አላየሁም፣ እግር እንኳን ባይኖርሽ አቅፌ ላገባሽ ነው የመጣሁት አለ። ያን ያህል ማለት ነው ጌታ፣ እግር እንኳን ባይኖርሽ አቅፌ ላገባሽ ነው የመጣሁት አለኝ። ከዛ ቀለበት አረገ፣ ለስድስት ሰዓት ተገናኘ። ከዛ ወደ አውስትራሊያ ተመለሰ፣ አልሸኘሁትም ምን አላልኩም። ወደ አውስትራሊያ ተመለሰ። ስድስት ሰዓት ብቻ ነው የተገናኘ ነው። ለችን ስድስት ሰዓት አብረን አሳለፍን። ቀለበት ፕሮሚስ ቀለበት አደረገልኝ፣ ተመለሰ። ሲመለስ ምናለኝ፣ እኔ ቃሌን ፈጽሜያለሁ አለኝ። አሁን ደግሞ ያንቺ ነው ተራ እና በቃ ኢትዮጵያ ግቢ አለኝ ማለት ነው። ሲመለስ ወደ አውስትራሊያ ሲመለስ ምናለኝ፣ በእድሜሽ ተመኝተሽው ያልተሳካልሽ ነገር ምንድን ነው ብሎ ጠየቀኝ። ሲጠይቀኝ በእውነት ምን እንደ ሴት ህልም ነበረኝ። ምን ህልም ነበረኝ? እናቴ ያለ አባት ነው ያሳደገችኝ እና የእናቴን ጉልበት ስሜ ልጄ ይቅናሽ፣ በቃ ቬሎ ለብሼ የእናቴን ጉልበት ስሜ ተመርቄ መውጣት በቃ ህልሜ ነው። ከዛ ምን አልኩት፣ ቬሎ ለብሼ የእናቴን ጉልበት ስሜ ልጄ ይቅናሽ ተብዬ መመረቅ ህልሜ ነው ስለው፣ ከዛ ያንን ህልምሽን እውን አደረግልሻለሁ ግቢ አለኝ። ከዛ ግቢ ሲለኝ ያቺ ጓደኛ ና ያለችን ጓደኛ ነገርኳት ማለት ነው። እንደዚህ እንደዚህ ያለኝ እዛ ምን ብዬ ነው አሁን የምገባው አልኳት ማለት ነው። ከዛ በዛ መሀል እሷን በቃ በፌስቡክ እንደዚህ ሪሌሽንሽፕ እንዳለ ስታውቅ አንድ ከቱርካዊ ጋር ተዋውቃ ነበር እና እሷም ታወራለች።
ከዛ ሀሳብ አመጣን ማለት ነው። ለምን ከኢትዮጵያ አስደውዬ ለምን አልገባም ኢትዮጵያ እናቴ ታማለች ብዬ አልኳት ማለት ነው። ከዛ እንዲህ እያወራን በመሀል ቀደመችኝ እሷ እናቴ ታማለች ብላ አስደውላ ገባች። ገብታ ቀረች ስትል እኔ እንዴት ብዬ ልውጣ? በቃ ከዛ በትዕግስት አንድ አመት ጠበቀኝ። ለትዕግስት አንድ አመት ጠበቀኝ። በዛ መሀል ግን ቤተሰቦቼ ያውቃሉ ቀለበት እንዳረኩኝ ምናልኩኝ። እህቴ ደግሞ ሰርጌን እየደገሰችልኝ ነው። ሆቴል አልመረጥንም ምን አልመረጥንም ምን አልመረጥንም። በእኛ በፋሚሊ ምርጫ ነው። በቃ እኔ ስገባ ያደረግኩት ምንድን ነው የሰርግ ወረቀት ያሳተምኩት ማለት ነው።